እህቶቻችን ፌስቡክና ቲክቶክ ሲከፍቱ በአንድ አመት ውስጥ ምን ያክል ለውጥ እንዳለው እስኪ አብረን እንገንዘብ። በመጀመሪያ የመጀመሪያው ጊዜ ፌስቡክ ወይ ደግሞ ቲክቶክ ስትከፍት ፋቱማ መሐመድ ብላ ነው የምትከፍተው። ከዛ ከሶስት ወር በኋላ ሶስት ወር ሲሞላ ፋፊ ነኝ ያላ ባሪያ ትላለች። ከዛ ብሎ ስድስት ወር ሲሞላ ደግሞ ፋፊ ነኝ ብቸኛዋ ትላለች። ዘጠኝ ወር ሲሞላት ኤፍ ነኝ የሱ ብቻ ትላለች። ከዛ አመት ሲሞላት ደግሞ ኤፍ ነኝ ተስፋ ያደከመኝ ትላለች። ከአመት ከሶስት ወር በኋላ ደግሞ ኤፍ ነኝ ከርታታዋ ትላለች። አመት ከስድስት ወር ሲሞላት ደግሞ ኤፍ ነኝ አልቃሻዋ ትላለች። ሁለት አመት ሲሞላት ፋፊቶ ነኝ የማየ ብቻ ትላለች። ይህ እንግዲህ ከሞት እስከ ማን ነው ከአንድ አመት እስከ ሁለት አመት ያለው የእህቶቻችን የዩቲዩብ እና የፌስቡክ ገጻቸው መጥ